የቤቶች ድራማ የክብር ስፖንሰሮች Kingdom Real Estate Sinke Bank Life Boy Ethiopia ግብር ሰብስቤ ነው ልበልሽ ማለት ይሄን ያህል ምን ዘንጫለሁ እንዴ እንደውም ዝርክርክ ብዬ እንደወጣው ያል ነው የሚሰማው መንገድ ዳር የጀበና ቡና እየሸጡማ እንዲመዘነጥ የለም የሆነ ነገር ተገኝቶ ነው እንጂ ወይ እሱ እኮ ድሮ ቀረ የጀበና ቡና ከተኩ ስንት ጊዜ አንቺ ጥሩ ጥሩ ነገር ሲኖርማ ከኔ ትደብቂያለሽ ምን ተገኝቶ ነው እስቲ ንገሪኝ ምን ላድርግ አብሽ አይደለም ሚስጥሩ ሌላ ቀን እነግርሻለሁ ሞቼ እንዳላድርብሽ አሁኑኑ ንገሪ ምንድነው እንደዚህ የዱባይ ነጋዴ ያስመሰለሽ ዱባይ ስትይ አሁን ይሄ ቀሚስ ስንት የሚያወጣ ይመስልሻል ሳንዴ ማርኬት 300 ብር ይገኛል ቦንዳ ነው አይደል ወይ አሁንም ከዚሁ ከሀገር ውስጥ ገበያ ልጣሽ ከዱባይ ነው ያስመጣሁት አንቺ እኔም እኮ ዱባይ ተራ ጥሩ ጥሩ ልብስ በጥሩ ዋጋ እንደሚገኝ ሰምቻለሁ ቆይ አንድ ቀን አብረን እንሄዳለን አረ የምን ዱባይ ተራ መጣሽብኝ ከዱባይ ነው ይያልኩሽ እዴ አራት ቀልጅብኝ ጫማዬን ከአሜሪካ ኦንላይን ሾፕ አድርጌው ነው 500 ዶላር ይገርምሻል ይሄ መነጽር 300 ዶላር ይሄ ሰዓት ደግሞ 250 ዶላር ዝም በይ ባክሽ በብር ገዝተሽ መልበስ ያልቻልሽ ሴትዮ በዶላር ከየት አባሽ አምጥተሽ ነው የምትገዢው ጸባይ ካለሽ ይነገርሻል ወይ ወይ አሁን እንደኔ ጸባይ ያለው ሰው አለ አረ ጸባይ ያለኝ ንገሪኝ አንቺ ምን ሆነሽ ነው እንደዚህ እንደ ጧትሽ እንዲያጣደፍሽኝ ናፍቄ እንዴ ብናፍቅሽስ እንዶ ብናፍቅሽስ ከስራ በኋላ አይደርስም እንዴ በቃ ወዲያ እኔ ለቢዝነስ ነው የፈለኩት ምንድነው ባለቤቴ ኮሪያ ይዘመቱበት ሳሪያን ኮትና ሱሪ ወደ አምስት የሚጠጉ ሜዳሊያዎች እና ኮፍያ ነው ለሙዚየም በስጦታ ልታስረክቢ አረ እንዴት ደስ የሚል ነገር ነው እውነቴን ነው ታሪክን ደብቆ ከማቆየት ትውልድ እንዲያቀው ማድረግ እኮ መልካምነት ነው ከዚህ ውጪ ግን የሰውየውን ጀግንነት በመጻፍ ቢታተም ባይነኝ ለሱ ፕሮሰስ ደግሞ ግንባር ግንባር የሆኑ ሰዎች እጄ ላይ አሉ አታስቢ ኮሚሽን ይቀበለኛል ብለሽ ስጋት እንዳይገባሽ ከቤት ካሰሪና ሰራተኛ ከመሬት የማገኘው ኮሚሽን በቂ ስለሆነ ከታሪክ ላይ ምንም ኮሚሽን አልወስድም ሐሳብ እንዳይገባሽ ልካስ ገባቸው ወይዬ ለምን ያልተጠየቀውን ተቀባጥራለህ መቼ ቀባጥርኩኝ ደስ ብሎኝ እኮ ነው ማንንም ታሪኩን በሚሸጥበት በዚህ ዘመን አንቺ ለሀገር ማሰብሽ ደስ ብሎኝ ነው እንጂ ቢሸጥ መቀላል ዋጋ እንደማያወጣ ጠፍቶኝ ነው ባጭሩ እንድትሸጠው በረጅሙስ በረጅሙ ብር ያስፈልገኛል አይ ይሸጥም ካልሽኝ እኮ በጫራታ በቆንጆ ገንዘብ እንሸጠዋለን እንቸበቸዋለን እንዴ ገንዘቡን አሁን ነው የምፈልገው አስቸኳይ ነው ስንት ብር ነው የፈለግሽው 20 ሺህ ብር አይ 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 አያዋጣም የኮሪያ ዘማች ልብስማ በዚህ ጊዜ 20 ሺህ ብር ወራ አያዋጣም ቸኩዬ እንጂ 100 ጥፍ ያዋጣል ተራ ልብስ እንዳይመስል ከኮሪያ የመጣ ኦሪጅናል ልብስ እኮ ነው አሁን እኮ ያለፈ ታሪክ ብዙም አያዋጣም እንደውም ተው እኔ በ50 ሺህ ብር አስይዘዋለሁ ታሪክን ጭማር ልታስይጂ አንቺ ባንዳ አበቃችን ለግላችን የራሳችን ይላል እንዴት ነው ፍርድ ቤት ሰው ይካሰሳል አይደል ይቧጨቃል እንዴ ለቀጣ የሚባባል ሰው የለም አይደል ሁሉ ጊዜ ጦረታ እንደወጣ የመንግስት ሰራተኛ ቁጭ ብለህ ነው ማለት አዎ ይሄንንስ ማናገኘው ልክ ነው እውነት ነው ይሄ ራስ እኮ ተመስገን አጥም ያስብለው ለምን እንደ ኩዮች ቀበሌ መዝናኛ ሄደ ዳማ ተጫውት በዚህ እድሜ የወጣ ጦረተኛ መሆን ትንሽ አይከብድም አይከብድም የሚያበላ የሚያጠጣ ካለ ምኑን ይከብዳል ለአይምሮም ሰላም ለጤንነትም እኮ ጥሩ ነው ረፍት ቆንጆ ነው ረፍት ሁልት ስራ የለህም ስራ አጥነህ ወይስ መስራት ስለማትወድ እንደ ስራ አጥነኝ ስራ አጥነት በወንጀል ህግ እንደሚያስቀጣ ታውቃለህ አታውቅም አላውቅም ስራ ለመስራት በወንጀል እንደሚያስቀጣስ ታውቃለህ አላውቅም አታውቅም ካላወቅህ እንግዲህ አሳውቅሃለሁ ወይን እንግዲህ ምን ይላል ህጉ
የኢትዮጵያ አንቀጽ ህግ 477 ላይ አደገኛ ስራ ፈትነት ተብሎ በተጠቀሰው የህግ ክፍል ላይ እንዲህ ሲል ተደንግጎ ይገኛል። ምን ሲል? ማንም ሰው ሙሉ አካል ይያለው መስራት ይቻላል መደበኛ የሆነ ለኑሮ አስፈላጊ ስራ ሳይኖር ወይም ደግሞ በጉልህ የሚታይ የገቢ ምንጭ የሌለው እንደሆነና ያንን ስራ ፈትነቱ ልማድ አድርጎ ልክ እንዳንተ ማለት ነው። እሺ የላምበረት ቀጥል። ስራ ፈትነቱ ልማድ አድርጎ ከተቀመጠና ለህዝብ ደህንነት ጸጥታ አደገኛ ነው ተብሎ በተገመተ ጊዜ የግል ነጻነቱ ተገድቦ የግዴታ ስራ እንዲሰራ ይደረጋል። እኮ ስራ ይታለ ስራ ይታለ በኑረና በግዴታ በሰራው እንዳታቋርጥ እንዳታቋርጥን ከዚህ በኋላ ከፍ ሲል ደሞ ምን ይላል? ቀላል የሆነ የስድስት ወር ስራት ሊያስቀጣ ይችላል። ቆይ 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 ለኛ መንግስት ለዜጎቹ ማለት ነው የስራ ድል ማመቻቸትስ ግዴታ እንደሆነ አልጻፈም? ተደራሽ ተመንግስትን ስራ ጠይቀ ታውቃለ? አዎ በምን በውዝዋዜ ነበር አስነካ ነው ከዛ በኋላ ደሞ መሰብሰብ ክልክል ነው ብለው በተኑ እሻልን ይሄው ስራ የለም መጥቼ ሆነም ተጎለጥኩ። በርግጥ አንድ ዜጋ ሰርቶ ለመኖር የሚያስችለውን ሁኔታ ማመቻቸት የመንግስት ግዴታው ነው እኮ ይሄው መጣልኝ። ታዲያ ይሄን ግዴታውን ካልተወጣ እንደኛ አይጠየቅም? አይ እንግዲህ ከመንግስት ጋር አታነካከኝ ስፈልግ መጎለጥ ይችላል። እጎለታለሁ ስራውን ያመቻቹልኝና እንዴት እንደምሰራ አሳያለሁ። እሺ ሐኪም አዞሊ መሰለ እንደዚህ መጎለት ሲስተሙ ነው። እሺ አንቺ ወይ አዋቀ ትቸገር እ ዘምድና ነው መኖር ለስከመቼ ነው? ምን ታነ ማረግጂ? አረ ለወሬ የማይሆንም አውነት ለወሬ አይሆንም። በቃ ስራ አለብኝ ወደ ስራ ይሄ ነይ ታመለሽ። ለወሬ አይሆንም ስትይኝ እኮ ለኔ ካልሆነ ብዬ እኮ ነው። ዙርዬ ታማለች። መቼ ከሐሜት ወጣ ታቀልጭ? ስራዋ ሐሜት አይደል እንዴ? ታማለች ነው ያልኩሽ። ብቻዋን ትለፈልፋለች፣ ትዘባርቃለች፣ ታስባለች፣ ትደምራለች፣ ትቀንሳለች፣ ታካፍላለች፣ እኩል ይሆናል ትላለች። በቃ ታዲያ ምን ታመለት ያለሽ? ትማራለች አትይም እንደረግዬ? አይ መማርቴ እብደት ነው የጀመራት። እስኪ በዚህ ኑሮ ውድነት ማን ብቻውን ማውራለ ብለሽ ነው አረግዬ? እንደውም ልንገርሽን የልሙት ዘገየች፣ በጣም ዘግይታለች። ምናልባት የቤቴን አስቤዛ እንዴት ላድርገው? ምን ልቀንሰው? ዘይቱ ይቅርብኝ፣ 1 ኪሎ 1 ሊትር ላንቆ ምናምን ስትል እያሰበች እያሰላሰለች ሰንተሻት እንደው። አንቺ የዙርዬን ጸባይ ማቀው እኔ ነኝ አንቺ ነሽ? አይሱ ምን ልጅሽ እንደዛ በይኛ አንቺ ነሽ ነው ሻሽዬ። እንደው ውደቱ ሳይብስባት ለምን ጸበል አንስባት? አረግዬ ከዛ ይልቅ እዚሁ በባህላዊ ብናከማት አይሻልም? በምን ባህላዊ? የኛን ችግር ብሶት እሪታ ብንነግራት አሃ ብቻዬን አይደለሁም ብለ ይሻለታል። ስራ እንደሌለ ለማረጋገጫ መታወቂያ ያስፈልጋል። እሱ ማን ነው የሚሰጠው? የኛ ቢሮ። ቆይ እናንተ ለስራ አጥ ስራ ከመስጠት ይልቅ መጀመሪያ መታወቂያ የምትሰጡት ስራ አጥ እንደሆነ እንዲሰማው እንዲቆረቁሩ ነው? የተጠየቀውን ብቻ መልስሽ። ያው መንገድ ላይ ከተቀመጥኩኝ ወጪ ወራጁን እንዴት ነው ወንድም ሰላም ነው አለ እሱም ዘአደነሽ ሰላም ነሽ ምናምን ካልኩኝ 25 አመት ሙሉ ምንም ሳላስብ ቤተሰብ ላይ ቁጭ ጀብዬ ከበላው ከጠጣው ከዚህ በላይ ስራ አጥ በመሆን ምን ማረጋገጫ አለ? ያው አንቺ እንደምታይ ስትገቢ ስትወጪ ቤት ውስጥ ቁጭ ብዬ ነው የተለየ ነገር አጭ ታገኝ። ስራ አጥነት በመንግስት ደረጃ መታወቅ አለበት። በላውን ሂደው ባስቸኳይ የስራ አጥ መታወቂያ አውጣ። በቃ እንዳወጣው ደረጃ ነው። አዎ ስትደራጅ ደግሞ ብድር ለማግኘት መንግስት እንዲያምን ተያዥ ያስፈልጋል። ያሳለ አለ እንዴ ሁሉስ ብያለሁ። አክተለትልልሻለሁ የሰው አይደል እንዲያመጣልሻለሁ። አይ እንስሳም የሰውማ ምን ያደርጋል? ቤት፣ መኪና፣ ካርታ ያሉትን ንብረቶች በሙሉ በማያሻነት ማቅረብ ነው እንጂ ምን ማለት ነው እንዴ? ይሄ ሁሉ ያለውማ የተደራጀ ህይወት ያደራጀችው አይደል እንዴ? እንዴ ይሄ ሁሉ ካለው እናንተ ጋር አፍርሱት ብሎ ነው እንደሚመጣው? አይ አሰራር አሽራር ነው
እዚ ትሰሩ ሰሩ ትሉናላችሁ ከዛ ደሞ ተመጡና አይሰራሩ ነው ትሉናላችሁ on target if he's going to go for goal, which he is. እና ምንድን ነው የሚመስለው? ሻሽን ካላወቀ የድሮ ሰው ነው? ወይ ይቺን ሻሽን ለማወቅ ደግሞ የድሮ ያሁን ሰው ማለት ምን ማለት ነው? ወይ አብዬ ሻሽ የሚባሉት እኮ ማንቾች ናቸው። ማቾች? ማቾች? ማቲማት ጓደኞችሽ ናቸው? እንዴ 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 ዙሪያሽ በዚህ እድሜሽ ቁማር ጀመርሽ? በዚህ እድሜሽ ማለት አሁን እኔ ምን ነው ትልቅ ሰው የሚመስለው? ይሄ ስጋት አረ እንዴ ይሄንን እንኳን ለኛ በተተውልን ምን ችግር አለው? ወንድሜ ትብለጥን ያየ በድህነት አይጫወት። ወይኔ ጉድ ያረ ወንድሜ ብላኝ አረፈቹ። ቆይ ትብለጽ ማናት? ትብለጥ ጓደኛዬ ናት። ከጀበና ቡና ሻጭነት በአንዴ ወደ ኳስ ገማችነት ተሸጋግራ የናጠጠች አብታሞናለች። እኔ የሚቆጨኝ እስካሁን ይሄን ነገር አለማወቅ። ጎሽ ሰርታስ ከሆነ ሀብታም ሆነችው እንኳን ሆነላ። አብዬ ቁማር ተጫውታ ከሆነ ሀብታም ሆነችው። ቁማር? አሁን አንቺ በዚህ እድሜሽ በተስካም መሳም ሲገባሽ ቁማር ልጫወት ነው የምትይው? ምን ነው ዙሪያሽ? እድሜሽ እድሜሽ እያሉ ወደ እርሷ ያጠጋጉኝ። ልጅ ነኝ ብያለሁ ልጅ ነኝ በቃ። ፈጣሪ እኮ ይሄን ሁሉ እድሜ የሰጠሽ ለትውልድ ጥሩ ነገር ሰርተሽ መማሪያ ለመሆን እንጂ ቁማር ለማስተማር አይደለም። በዚህ ውጤቱ ነው የለኝ ስንት ለስንት ወጡ። ይኸው ማንቼ ሁለት ለባዶ እየተመራ ነው እስካሁን። ወይኔ ማንቼ በቃ ሊያስበላኝ ነው። ካሸነፈ እኮ 10 ሺህ ብር ደራሻለሁ። 10 ሺህ ብር እንዴ? ስንት ደራሽ ነው? የምን ደራሽ? ደራሽው አይብላ። አንተ ምን አገባ? አሃ አንተም ከውጭ ትጫወታለህ ማለት? እኔ ብቻ እዚህ ግቢ ውስጥ ያው እዚህ ቤት ውስጥ ቁማር እየተጫወቱ ነው። የሆነ ነገር አድርጎ እኮ የሚጫወቱት ቁማር ህገወጥነቱን ለማወቅ ምን አይነት ቁማር ነው? ዳማ በገንዘብ ወይስ ካርታ በገንዘብ ወይስ ላጥላጥ ወይስ ድቤ ወይስ ዘውድና ገፎር የቱ ነው? አይነቱ ምን ያደርግላችኋል እንዴ? ቁማር መሆኑ በቂ አይደል እንዴ? ለክስ እንዲመቸኝ የቁማር አይነቱ ማወቅ አለብኝ። የሚጫወቱ ጨዋታ ህጋዊ ነው ወይስ አይደለም የሚለው መለየት አለብኝ። ህጋዊ ቁማር አለ? አዎ ሞልቶ። ምን አይነት ቁማር? የሆነ እንግሊዛፍ ነገር ይሆንና ከዛ ቁማር ነው። ይኸውልህ እቺ ዙሪያሽ ተብዩዋ ያገሬ ገበሬ መስላ ስግጥ ብላ እንደዚህ ሀጇ ላይ ደግሞ ወረቀት ይዛ ከቴሌቪዥን ላይ እየፈጠጠች አይ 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 እንትና እንደ ደስ ይላታል። እንደገና እያለች ትጫዋለች። አሃ ቤቲንግ ነዋ። ቤቲንግ ራሱ ቤቲንግ። እሱ ከሆነ ጊዜያችንን በከንቱ ነው ያባከንሹ። በፍርዱ ቤቲንግ አያስከስስም እንዴ? አያስከስስም። ከመንግስት ፍቃድ አግኝተው ለመንግስት ግብር ስለሚከፍሉ ህጋዊ ናቸው። ግን ህገወጦችም እንዳሉ ሆነ። ስለዚህ ጊዜያችንን ያላግባብ ያባከነችውንና መረጃን ያለማስረጃ ያቀረበችውን ሻሸ ምን ያው መነካካታችን ካልቀረ ለምን እሷን አንከሳት? ይሄ ከባለቤቴ ስጠብቀው የነበረ እጅግ ቆንጆ ቃል ሻሸ። የሰውን ጊዜ ያላግባብ በመብላት ህጉ እንደሚያስቀጣሽ ታውቂያለሽ አይደል? አታውቂም? ስለዚህ ለሚደርስብሽ ክስ ምንም አይነት ተቃውሞ የለሽም ማለት ነው። ምን አርጌ ነው መከሰሰው? የመንግስታችን ግብር የሚከፍለውን የኢኮኖሚ ዋልታ የሆነውን ተቋም ስም በማጠልሸት አንከስሻለሁ። ወይኔ ውጭጫ አስበሉኝ እነሱን ማመኔ ረጋ እንላለን። እዚህ ቤት እያሉ መግባት በጣም በህግ የተከለከለ የተከበረ ሰው ቤት ነው። ምን ሆነሽ ነው? እነማን ናቸው እነዚህ አሰጃቢዎች አሳፋሪዎች ናቸው? ደ እነማን ናቸው? ብቻሽ ነው እንዴ መጣሽው? ከየት አለው እንዴ? ከሆስፒታል ነው አይምሮሽን ዘብዘፍ አድርገው ለቅለቀው ሊከቱልኝ ሲል አምልጠሽ መጣሽ ከሆነ ብዬ ነው። የረሽ ያስገቡልሽ ነግሬሻለሁ። አንተ ቀልድ ምን አለብህ?
ወይኔ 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 ገና ከመጀመሩ ዳረ ምንድነው ጨለለሽ መታጨልል እንዴ ምዘርፈውሽ ነው አዎ ዘረፉኝ አስበሉኝ አስላጩኝ እጭ እና ማናቸው ማንቾች አንተ ከረፍት በፊት እኮ 2 ለ0 እየተመረ ነው እንዴ ማንቾች እንዴ ወይ ማስተር እንዴ ማማራት የሚያንገበግብሽ በዚህ እድሜሽ ቤቲንግ መጫወት ጀምረሽ ነው አረ በዚህ እድሜሽ ቤቲንግ ለመጫወት እድል እንጂ እድሜ አይገድበውም እሺ ሰማጭ አታባ ማንቺ አስነደፈሽ አረ ወይ ወይ ማንቸስተር እንደው ስንቱን አስበልተ አስሙጭ ረፈተ ይችላል እንዴ አረ እናቶች እርግማን እንኳን ግፍ ነው የሚሆንበት አንቺ ግን በለከት አርግለት ትንሽ ይከብደዋል አንተ ግን ተው ራሽፎርድ እኮ ነው ፔናልቲ ስቶ ይሄ ገመድ እግር ወይኔ ብሩኖ ቢሆን ያገባው ነበር ፈርጊ ወይኔ ፈርጊ ቢኖር እኮ እንደዚህ የማንም ገመድ እግር መጫወቻ አንሆንም ይኸውልሽ ማነሽ ፈርጊ ማን ነው ይኸውልሽ ወይ ለምን እናቶች እንደዚህ ሰብሰብ በበላችሁ አትረግማችሁ እና ባለፈው ራሽፎርድ 3 ወር በጉዳት የተኛው ወይዘሮ ባንችርጉ በ10 ሺህ ደራሽ ሄደው ፔናልቲ ስቶ አስበላቸው ከዛ ረገሙት ታጥማል መሎተኛ ጋቡለት ታባቱ ታባቱ ይበለው ይበለው ወይ ግን እንከማናችሁ እንደዚህ በፍጥነት 5G ሆነ ሰብሰብ ብላችሁ ሄድ መከረኛ በራይ ውድ ለምን አትመረቁትም የነሱ በመርቃት ይሆናል ብለን እንዴት ለዛ ይበቁ እና በብረ ነው የነሱ ጠንከር ያለ ስለሆነ በጾም ጸሎት እጂ አታባ አክሽ እዚያ ወይዘሮ ዙራሽ ነሽ እንዴ ማንቻ ሸነፋል ብለሽ ታስይያለሽ የማንቼ ብቻኛው ተጠቃሚ እኮ ወተት ነጋዴ ብቻ ይበለኝ ሊቢያ ሸነፋል ብዬ ራይት ቼልሲ ደብል ቻንስ ብዬ ራይት ማንቼ ያሸነፋል ብዬ ኤክስ ወይኔ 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 ለምንድን ነው የማያሸንፈው እሱ ማን ስለሆነ ነው ጓደኛዬን የሚያናድዳት ስላሰብሽልኝ አመሰግናለሁ አረግዬ እኔ ግን ለነሱ ይብላኝላቸው እንጂ በግልባጭ ሄድኩት ባለ 50 ሺህ ብር ትኬት አለ እንጂ 500 ብር አበድር ይዝልሽ የለኝም አላልሽም አሁን 50 ሺህ ብር አለኝ ምትኬት አባሽ አምጥተሽ ነው ያኔ የለኝም ነበር ዝም በይ ቀጣፊ ውዬ እኔ ላንቺ እንደዚህ ነኝ እኔ እያለኝ የለኝም ብያውቃለሁ እኔ እናንቺን ፍቅር እንጂ ገንዘብ ያስተሳስረናል አረግዬ ገና አልበላሁትም እኮ አፈርቢ የሁሉም ውጤት እኮ ማታ ነው የሚታወቀው ማታ ነው እኮ የምስራችሁ አረግዬ ቁማር እኮ ነው ገና በንጥልጥል ያለ ገንዘብ ነው እንዴ እኔ እኮ ምን ሆንሽ ብዬ ስጨነቅ ነበር የዋልኩት ያው አረግዬ ማታ በአካውንቴ ብሩ ከገባልኝ ይኸውልሽ ፏፍሽ ነበር ደግሞ ባለፈው 500 ብር ጠይቀሽኝ አይደል የለኝም አልኩሽ 5000 ብር የማይመለስ ነው የምሰጥሽ 5000 ዙርዬ እኔ እኮ መጀመሪያ ነው ያለሽ የለኝም ማለት ሙነቴ ነው እንጂ ለጨዋታ ያቀርብ ወይ አንቺ ሄደ ቁማር ምን ያረጋል? በአቋራጭ ሀብታም ለመሆን መጣረ ራስ እኮ ኃጢያት ነው። በወንጀሉም ያስቀጣል። አረ እቺ ሀገር ተበላሽታለች። ከልጅ ታውቂ ከላይስ ከታች ሁሉ ቁማርተኛ ሆኖ እቺ ሀገር እንደነው የምታድገው? ይሄንን ሐሳብ ለወረዳችን አሳውቀን በጉዳዩ ላይ ያምስ ቀን የፋናል ውይይት እንዲደረግ ከዛም የመፍትሄ ሐሳብ እንዲመጣ አደርጋለሁ። አረ ወይ ሊበሉ የፈልጓትን አሞራ ይሏታል ጅግራሉ ወደው አይስቋሉ የናንተ ስብሰባ እኮ ካጀንዳው ልክ አበሉ ላይ ነው የሚያተኩረው አበል እኮ ጥሩ ነው ተሰብሳቢው የተሻለ ሐሳብ እንዲያመጣ ያነሳሳል ይገፋፋል ምን የተሻለ ሐሳብ ያመጣል ሐሳቡን ጥሎ ይተኛል እንጂ ልንገርሽ ከናንተ አበል ልክ ይሄው እና ያነቃቃል ደሞ ተሰምኛለሽ ያለ አበል መሰብሰብ ግዴታችሁ እንጂ መብታችሁ አይደለም ይሄማ ሙስና ነው የምን ሙስና ምስጋና ነው እንጂ ስራ አጥነትን ለማጥፋት የሚል ስብሰባ ታዘጋጁና ለተሰብሳቢው አበል አለፈ ሲል ደግሞ ድግስ ቢጤ ታዘጋጁና በጀት ታጠፋላችሁ
የምታጠፉት የበጀት ሂሳብ እኮ የተወሰኑ ስራ አጥቶችን ሰብስቦ ስራ ማስጀመሪያ የሚሆን ትልቅ በጀት እኮ ነው። በፍርዱ ስለ አበል ያለ አመለካከት የተንሸዋረረ ነው። አስተካክል። እንዴት ማለት? ግብረ መልስም ቤት ሰጣለሁ። እኔ በበላሁት አበል ስንትና ስንት አስቤዛ እንደበላ አንድ በአንድ አስቆጥራለሁ። ቤቴን ቀጥ አድርጎ ያዘልኝ እሱ ነው ማለት ነው። ይሄን ካሸነፉ 50 ሺህ ብር የራሴ ነው። አረ ያዘው፣ አረ ያዘው፣ ወጥር ወጥር እንጂ። ምን ያልመጠምጠዋል? እንደ አቶ አጥሚት እያጠጣች ነው ያሳደገችው። ልፍስፍስ! ይሄን እኮ ምግብ ቢሆን ማንም አይቀድመው እንዴ? እኔ የምለው ይሄ የዘርፌ ልጅ አይደል እንዴ? አረ የባዩሽ ነው። አረ ሳካ ነው ደግሞ እያየሁት ልትዋሽኝ? ባለፈው እኮ ዱቄት ከወፍጮ ቤት ተሸክሜ ስመጣ አግዞኛል። አርሴ ነፍሴ፣ አርሴ ነፍሴ! ወጥር ወጥር! እንግዲህ በእናንተማ አላፍርም። አይ አይ፣ የጀማሪ ደጋፊ ነገር። አይዞሽ አይዞሽ ዙሪያስዬ፣ አርሴ እንኳን ጥሎ አይጥሉሽም። ይሄን አመት ተሳክቶላችኋል። ወጥረዋል። አረ መድፈኞቹ መድፈኞቹ አምኛቸው አያስበሉኝም። 50 ሺህ ብሬን እንዴ ጨክ ነው አያረጉት። እስቲ ወንድ ናቸው ያስበሉሽና እዩ፣ እጄ ነው ማጥረገርጋቸው። አረ ያዘው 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 እንጂ። ወይኔ ማፊዬ ወሰደው እኮ። አገቡ እኮ ምነው አጨፍሪም እንዴ? እንቺ ደግሞ ለጠላት ቡድን ነው የምጨፍረው እንዴ? እኛ ላይ ነው እንዴ ያገቡት? ወይኔ ያረጋሽ! እንደው አጠገቤ ብትኖሩ ኖሮ። እንግዲህ ኤምባሲ ነው የሚጫወቱት አይደል? እሄድላቸው አልቀናት። ጓደኛዬ ፈለግሽ? አንቺ በቤቲን ግነው ሀብታም ይሆንኩት ብለሽ እንደዚህ ታዋርጂኝ? ምን ነው ምን ነው? የቤቲን እቃ ሁሉ ጨርሼ ባዶዬን እኮ ነው የቀረሁት። እኔ እኮ ሀብታም ይሆንኩት ቤቲን ተጫውቼ አይደለም። እና ስራ ሳልንቅ ዝቅ ብዬ ሰርቼ መንገድ ላይ ቡና ከመሸጥ ተነስቼ ቡና ቤት ከፍቼ በቤቲን ግነው አላሽኝም ነበር? አዎ እሱንማ ብዬሻለሁ። እና ታዲያ ቤቲንግ ቤት ከፍቼ ነው አልኩሽ እንጂ ቤቲንግ ተጫውቼ ነው አላልኩሽ። እና ቤቲንግ የተጫወተ ሳይሆን ቤቲንግ ቤት የከፈተ ነው ሀብታም። ከፍቼ ነው። አሁን የወረዳችን ዋና ኃላፊ የመንግስት መኪና ሲዞ ተጫውቶ አይደል እንዴ ከስራ የተባረረው? እሱማ በመሬት የሚጫወቱም እንዳሉ ሰምቻለሁ። 150 ካሬ ደራሽ፣ 500 ካሬ ደራሽ እያሉ እንደሚጫወቱ ሰምቻለሁ። ይሄ አሉባልታ ነው። የተያዝነው የልማት ጉዞ ላይ ጠላሸት ለመቀባት የሚውተረተሩ አንዳንድ ጸረ ሰላም ኃይሎች የሚናገሩት ወሬ ነው። ደነገጥኩ ማለት ያው ደነገጥኩ ማለት ነው። አንተም በፍርዱ አንተም ቁማር። ዝም በይ እባክሽ። ምን ትላለሽ? ምን እኔ ከማን አንሳለሁ? ወጣት አይደለሁም እንዴ? ምን የህግ ሰው ስለሆንኩ ነው? ህግ ራሱ ቁማር ነው። እንዴት? አቃቢ ግና ጠበቃ ተከሳሽን አስይዘው እኮ የሚወራረዱበት ቁማር ነው። 20 ሺህ ደራሽ እኮ ነው የሄድኩት። ህግ ያልከፈለኝን እኮ ነው ቁማር የከፈለኝ። እሱማ ሁላችንም ነው የምንጫወተው። ምን ልትሆኝን? ድሮስ በመንግስት ደሞዝ ማን ይኖራል? ግፋ ግፋ ስታ እኔ አልሸጥኩትም። እኔ አንተ ማን ነው? ዝርጅላ አንተ ሸጣዋል አይደል? አትዋሽ። የማይሆነውን አይደረግም። አንተ ክራሬ የት አድርገው ነው? ኧረ ሽጩ አይደለም አሲሽ እንደ
ما أبتنيا تقولي.